Pero, oh, va que tengo chel. ¿Me chisare? Ahora me tomo, me tomo. Fatare, chingo de chacón de mi sabor. እሺ ደሞ ምን የት ለምን ነው ከሰብ ላይ አትላም እንዴ የልቴ ነው መቸኩለው ይወሉ እንደም ሁሉም ጓደኞች ተሰብስበው የታመው ጓደኛችን እንደቅል ሊሄዱ ነው አይ ደሞ ከነሱ ለግቼ ብቃ ይደብራል ምን ነው በቃ እንዴ يونغ دمويل باريس تي زندت ايدش سمع تادي تادي اونس بتام ني بزو بتام بزو منو منو نال በጣም ነው በዛው በቃ ነው በወዴ ለታም አይገባም ደሞ አንተ ነህ ያስናቀኝ እንዴ እኔ ደሞ ምን አርግ እኔ የትም በሄደ ጀንስ ነው የሚቀበሉ ባለሙያ ነው እኔ ትቼ በሄደ አንተ ምን ትሆናለህ ብዬ ወንዲም ያው ዝባዝን ከእንተ ምን እንደሆንክ ለምን አትናገር ምን እንደሆንከው በቃ እኔ የሰራውበት ነው የጠየኩት እሱ ግን ለሆድ አለኝ ደሞ እንደሱ ስላልጠጣውበት ነው ቆይ ማን ነው ሆዳም ነው ያለ አንተ መች በልተ ባለፈው እኔ እናንተን ተስካር ጠርቶናል እና አ ሳላስበው ነው ግን አ ሳታስብ እናንተ ወሬ ያወራችሁ የቀረበው ነው አጥጨረስኩት አረ አንተ መች በላ አንተ እኮ ቢመች ማለት ነው ሙሉ የድግሱ ምግብ ነበር መታደርገው አጣከብደው ደሙ በልጭ ይችላል እንዴ ማፈሪያ ችግር የለው በቃ ዛሬ ነው መሳጋብዛለ ሀ የምርና አንተ አረ ተው አንተ ግን ለምግብ ያለን ሱስ ማለት ነው ጫት ምቅሙት ራሱ እኮ ለጫት እንደዚህ አይነት ሱስ እኮ የለባቸው ምን አይነት ወዳም ነው ግን እንዴ አሁን ከጫት ጋር ምን ያገናኘዋል ምግብ እኮ ነው በምግብ ደግሞ አጭከ ነው በቃ ችግር የለም ጋብዛለሁ ሂድ ልብስ ቀይር እሺ በዛውም የኔ ሹራብ ይዘውና እሺ ይባለፈው ፓርቲ አበደ ነበር እሷ ምን ያደርጋለው ክለቡ ትንሽ አዘን አረፍ ነገር አፈልገኝ ከዚህ በኋላ ግን ያለው ቦታ ይዛ ብመጣ ማለት ነው እጣላኛለሁ كازي بولا شي زاريون غران دي ترچاتالو بنات انت تاسكي عربيكيات نيت اباتو انا متامرو هاو بتام تامرالش كن كانت تلك كونيش تي داند زي تشالش كونجو تشكي بينو رسي لي نبر نطلفات الا نكو سلامات لني ندي ملكم كانو ليناچو ايش قال بزا؟ ارى ارغاغيو انت نش انجا بزاشو اني وند سي غابزني لمن اندزي انديميون علاق انديس نو بزي ملكو وند مينوري اوف ايش بقى انت دمو ما نابانا ارى سيتيو ارغاغيو وند انديت نو مينوري ستي كتشالكلش بزي رمي جيم بيت انجي سيت لملكفات متنا جيم بيت دسيلا ለማንኛውም መኪናሽ ተበላሽታ ነው መሰለኝ ያው መቼም ሙያ ድማይ ጠይቀም አረላ ወይኔ በጌታ ሙያ አለ የፈለከውን ከፍላለ ብቻ ገላግለኝ አረ አረጋጊው ቀደም ልጅ ነህ ምናምን ስትይ አልነበር እንዴ ልጆች ደሞ እንደዚህ መዋከብ የለባቸው ካልሆነ ጉልበት ብዝበዛ ምናምን ነገር ተበለሽ ለማንኛውም ሲግቢና ቼክ አድርገ አንተ ብላ እንጂ ይበላ አይደለም እኮ ብላ ይደኛል እንዴ አረ ቀስ ብለ ብላ በእናት እንዴ ይሁን እኔ ካንተ ጋር መብላት አይደለም አብሮ ራስ መቀመጥ ነው ያስጠላኝ ቀስ በል ሰው ምን ታካብዳለህ አሁን እኔ በልታውኝ ነው
ልትሆኚ ነው? ከዚህ በላይ ምን ልትሆን? አንተ እኮ ዝም ካልኩ ማለት ሳኑንም ተቆርጫጨማል። ቆይ ግን የወንድምን ሆድ ይዘው ነው እንዴ ብትመጣው? አራት አካባቢና ተዝም ብለህ ነው ደምነበት ፈልጎል። ያስበል ቆይ ስልክ እስካወራ ድረስ እንዳትበላ። ያዘው ይዘው እሺ ያዘው እሺ ሰላም ብለህ ነው ጀመረ። ወይ አረ ወንድሜ ጉዶነናል። ማል አደባባይ ላይ የሰው መኪና ጸጥ ብሎብኛል። አንተ ልጅ ያማል እንዴ? እኔ እኮ መካኒክ ነኝ እንጂ ትራፊክ አይደለሁም። እሺ አንድ ቀን ግን ያስሯል ተጠንቀቅ። እሺ ኮፈኑስ ከፍተው የሚጨስ ነገር አለ? ከፍቻለሁ ወንድሜ። ይኸው ምንም የሚጨስ ነገር እየታየኝ አይደለም። እሺ ዝም ብሎ እየሄደ ቆሞብ ነው እንዴ? ስለምን መቆም ነው የምታወራው? ስለ መኪናው ነው። አሁን እየርኩኝ ቆመብኝ አላልከም እንዴ? የነዳሹ ነው በማለ ቆመብሽ? አይ ማለቴ መኪናው ሲነሳም በግድ ነው የተነሳው። እርፍ አይቆም አቋቋም ነው ቆሞ ያለች ነው። ማን ነሽ ደሞ? ያቆመችልነቻ። እሺ ቀስበል ቆይ። ሶስት ጎርሳ አላል አንተ? ጠብቀኝ። አራ አልኩራ እጂ ጠብቀኝ። ቆይ ሶስት ልጉራስ ከጨረስኩኝ። እሺ ምን ሊሆንለት? ምን ማድረግ ነው ያለብኝ? ጥሩ ጥያቄ ነው። አፍቃሪ ቀልብ ገስቶ ለፍቅሩ ምን ማድረግ እንዳለበት ከጠየቀ ፍቅሩን ለማግኘት 50% ተቃርቧል ማለት ነው። 50%? እባክህ ከመላሹ ነው 50% ተሳካልን ማለት ደግሞ ዋጋ ምን ያህል ከፍ ያለ እንደሆነ ታውቃለህ። እንዲስ ተማዘዝ ምን ያህል እንደምታስጠላ ነገር ያውቃለሁ። ነግረሽኝ አጣቂም አስጠላለሁ እንዴ? ዛሬ ልንገረ በጣም ነው የምታስጠላ። እኔ ለራሴ ሚኪን የራሴ ማድረግ እንዴት እንዳለብኝ ጨንቆኛል። እኔ ምን እንደሚያስጨንቀኝ አልጠይቀኝ። እስኪ አንድ ያስነሻት። ናይስ ናይስ። አሪፍ አጥተህ አጥተህ። ጨረስናት አይደል? በጣም ነው ማመሰግነው። በጣም ምን እንዳደረክልኝ አታውቅም። በጣም ነው ማመሰግነው። አረ ችግር የለም። ቲንክ ዩ በጣም ጥሩ ዴት እንዲኖርሽ ብለህ ጸልይልኝ። ይቅናሽ። መልካም ቀን ይሁንልሽ። ቲንክ ዩ። ምናልባት ያው እንደ ቀድሞ መኪናሽ ተበላሽ ታቆመች ስልክ መደወል እንዳረሸ (09) (19) (31) አረ ችግር የለው። እሺ መልካም ቀን ይሁንልሽ። ያቺ አቆመችዋስ? ቆይ ግን እኔ ያልገባኝ ነገር የእሷ መኪና በተበላሸ ቁጥር ታዲ መሰቀየት አለበት እንዴ? ወይስ አንተ ሆን ብለህ ነው የምታበላሻቸው? አዎ። ምን ማለቴ? ለምን ሆን ብዬ አበላሸዋለሁ? እኔ ራሱ አይገባኝም ለምን እንደሚገጥመኝ። ብቻ ሁልጊዜ መኪናቸው ተበላሽቶ ማግኛቸው ሴቶች ናቸው። ስለዚህ ለታዲ ሚስት ይሆናሉ ብለህ ቻንስን ትሞክራለህ? ቆይ ማን ነው በእንደዚህ አይነት መንገድ ሚስት ይገኛል ያለ? ማንስ በይል። ሁሉም ሰው በጉለቱና በችግሩ ጊዜ አለው ለስትለው ደስ ይሏል። ደስ ካሉ ደግሞ ይቀርባል ያቀርባል። ስትቀራረቡ ደግሞ ጨርሶ። ምንድነው መቀራረብ? በቃ ስትቀራረቡ መቀራረብ ይኖራል። ያለው እንደሚይ ጭንቀት ይገባኛልሽ። ግን ያው እኔ ወንድም መልክ አለ አቋም አለ የትኛውንም ሴት ጠብ ነው ማድረግል። እንግዲህ እንደዚህ ነው። ግን ይል ትልቅ አላማ ስላለኝ ነው። እኔን አስተምሮ ማስመረቅ፣ ከዛ ጨብጭሞ መዳር። አረ አረጋጋው ወንድሜ። አባቴ እንኳን ቢሆን ያንተን ያለ አያደርግልኝም ነበር። በዛ ላይ ደግሞ አሁን ግቢ ልገባ ነው። ብቻን በጣም ነው የሚከብድ። አንተም የራስን ህይወት መጀመር ያስፈልጋል። ሻው ምን አልኩ? አግባብ አልኩ?
ቆይ እንድምትጀነንብኝ ቃል ስለአረፈልኩብ ነው ሲዝም በይ ሲዝም በዚህ መልኩ ስትነቀኝ ደስ አይለኝ ገብቶሻል ሲልጅ እንደሸቀት ከፍና ዘቀስተ ደስ ይልሻል በጣም ርካሽ ነው ካንተ የለበስከው ጨርቅ ውድ ነው ስላገኘው አመሰግናለሁ እና ደሞ ረስቾ ሸቀጥ ውድ መሆኑን ማወቅ ከፈለክ ሰውጣ ተከተለኝ ምን ያህል ወንድ ማስከተል እንደምችል ቀሽም ሄሎ የኔ መካኒክ ተጋድመህልኛል መኪናዬን ምን ዋንነካክተ እንዳስነሳት አላቅም ወይ ንገረኝ ወይ ደሞ መታስነሳልኝ ያለበለዚያ በብዙ ጅቦች ተበልቼ ማለቄ ነው ማን ነው ሽቅርታ ሰዓቱን አይተሽዋል አዎ ደጋግሜ ነው ያየሁት የኔት ማንሽ ማን ልበል ወይ ለካል ተዋወቅን መካኒኩ የኔ ስም ትራስ ነው እባክን ሳልዋረድናልኝ የኔ ጉርነ እሺ እንሽ በቃ በቃ እሺውንስ ባትሪ እኮ ተነቅሎ ነው ኦ ባትሪ ነው እንዴ አዎ እዚያ ካቤል እኮ የነሰው በጠይቂ ማንንም ያስተካክልሽ ነበር ቀላል በፒንሳ ያይዟል ፒንሳለሽ አንተ ከማንም የማይረባ ሰው አትወዳደር በጣም በጣም ነው ማፈቃ በጣም አባቴ አረፍን ነው እሺ ያው ካስነሹ ተስተካክሎልሽ በጣም አመሰግናለሁ ምንም ችግር የለም በጣም አመሰግናለሁ ከመኪናዬም ከሐያዬም ነው የገላገልክ አረ የሰው ልጅ እንደዚህ አይባልም የፈለገ ቢሆን ሰው አይደል እንዴ በስሙ ብትጠሪው ጥሩ ነው አንዳንድ ሰው መባል የለበት ሰው አለ ሊሆን ይችላል ግን ከምንም በላይ ሰው ይቀርማል ለማንኛውም ያው ጨርሼ ልሻል አስነሽውና አንዴ ሊሆን
መጓጉን ይዘዋል። ከአንተ ስፖርት እኮ ብትሰራ መቼ ማለት ነው? ወንድሜ ደግሞ እያየኝ በቅርብ ቀን ያንተንም የሰፈሩን ክብር ነው ማስጠራው። ደግሞ ታያለ ወንድ ሆነ ይደፍረናል። የሰፈሩን እንኳን ተው፣ ግን ይኸውልህ በየመንደሩ መታገኛቸው ሴቶች ባይደፍሩ ደስ ይለኛል። እሺ መድፈር ስትል ድፍር ድፍር። ወይኔ ማታ ኩስጣ ሰምቼ ነበር ስላመስሉኝ እንጂ መች ለቅ ነበር። ግን እኔ የምለው ወንድ ልጅ ሲደፈር ነው ሲል ይደብራል እንዴ? በዛ አይነትማ አንተም ተዘጋጅ በለኝ አይቀርልኝማ። ቆይ ግን አንተ ከመች ጀምሮ እንደዚህ ምላሳም ይሆንከው? ገና ለገና ረፍት ነው ብዬ በለቀ። ቆይ ከማን ጋር እንደምትውል ትናገራታለሽ? ወንድሜ ደግሞ አንተ አይደል እንዴ ስለመደፈር ያወራኸኝ? ስማ ደግሞ ጓደኛ ወይም ደግሞ የጓደኛ ቤተሰቦች ይሆናሉ ብዬ ነው በዛ ለሊት መውጣው። እሺ ተቸግረው ሊሆን ይችላል ብዬ ነው እንጂ የማንም ሰካራ መጫወቻ ለመሆን አይደለም። እሺ አሁን ግን ቆጂ ይሄን ሲያረለ ስማ ማን ነበረ? በዛ ላይ ደግሞ ሞላ ያለች እሷ ነች አይደለ? ብቻ ተናግሬያለሁ። እሺ አንድ ሰው ስልኬ ላይ እንዳይደውል። ወንድሜ ደግሞ አቺ ኮርኮር አድርጓለች። ይመች ወንድሜ። ቦታ ትገለፍጣለች። ተለያየን ያልኩሽ ሴትዮ ቀለበት አጠለቀልኝ አለም ያልኩሽ። ባክሽን የሚያስቀኛ ምስኪን ነው። አስበሽዋል? አቶ ግርማይ ተብዬው ልብ ቢኖረው ኖሮ አልቆለት ነበር። ምስኪን መካኒክ የተባሽ አየሹ? ሆ ነገሩ ወንድ አንድ ነገር ነው። ሳቅፎ ራሴ ልብ የምትረጋ ያለ ነው። ግን ወንድ ሰደብሽ ብሎ ስቶኝ ሄደ። ነገሩ እንኳን አስታወሽ ደውዬ እንኳ አላመሰገንኩት። አረ ሳታመሰግኙ ቀረሽ? ውይ የኔ ጌታ እኔ እኮ ግርም የሚለኝ ቤቴ ድረስ እየመጣ የምታቃጥለኝ ነገር። ቆይ እሺ ከቤቴ ወዴት ልሽሽልህ? እነግርሃለሁ። በዚህ እድሜ የሴት ልጅ ግፍ ከጀመረ ወዳደቃ ያም ቤዚን ደግሞ ታቃታላት በለኝ። አንተ ነው የምታቃት። እዛው በሚገባት ቋንቋ ነግረህ አስራ አስቀርልኝ። አለበለዚያ ግን ታዴ ከሰማ ሲጣርጉ ነው የሚሰቅል። ስልክ ጠራ። እሷ ከሆነች አንሳ። እሱ አይደለችም እባክህ ወንድሜ ነው። እሺ አሁን እንሄዳለን። ቢዚዋት እንዳ ነግሬያታለሁ። ትንፍሽ አትልም። ከዚህ በኋላ ካነሳችብህ አትፋታኝ። እስከ ወዳኛው ፋታለሁ። ይህን ነገር ግን ካላቁምክ ያበቃልናል። ደግሞ ሁለት ወይ ሶስት እንጀራ ነው እኮ የጨመርኩት። ሰፈር ውስጥ ሙሉ መሰብ ጨረሰ ብሎ አስወሩብኝ። ቆይ እኔ እኮ መብላቱን እንኳን ብላ፣ የት ነው ግን የሚሄደው የምትበላው? ሄሎ፣ ሰላም ሰግነህ ገባ አይደል? የላክልኝ መካኒክ ግን የሆነ ጉረኛ ነገር ነው። ምን አባቱ ብሎች ነው? ለነገሩ ምን ይለኛል፣ ቆንጆ አድርጎ ነው የሰራልኝ። ሂሳቡም ደግሞ አንተ እንደከፈልከው ነገረኝ። ታዲያ ማመስገን የለብኝም? ኧረ አይገባም ነው። ምስጋና ኪስ አይገባም ነው ነገሩ። በቃ የፈለግከው ጋብዛሃለሁ። የፈለግከው ማለት ምን ልፈልግ እችላለሁ? እኔ እንጃ፣ እርግጠኛ አይደለሁም። ምሳ፣ ቁርስ፣ መቼም እራት አትለኝም አይደል? ለምን አለልሽ? ልጅ ነው እኮ። እንዴት ከአንተ ጋር ቁጭ ብዬ እራት እበላለሁ ነው? እንዴት ልታደርገኝ አስበህ ነው? ለካ ልጅ ነኝ። በቃ ቁርስ ይሁንልኛ። ቁርስ ይሁን እንዴ? በጣም አሪፍ። እንደውም ከጓደኞች ጋር ነው መጣው። በላት ጅም። አንተን ደግሞ ይዤ በጉርሻ ልሳቀቅ እንዴ? ስበል። እሱ ቆንጆ ሀሳብ ነው። በቃ እሺ፣ ነገ። እሺ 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 እሺ። አንተን ይዤ ቆይ፣ አስበዋል። እንደዚህ አይነት ጉርሻ ስትነሳ ምን ልትል ነው? ልጅቷ እንዴ ልትበላት እኮ ይመስላታል። ቀስ ብዬ እበላለሁ እንዴ። አንተን እኮ አንበሳ ግቢ ነበር ወስዶ ማሰር። መጀመሪያ አጎራረስን አስተካክል። እሺ ቀስ ብዬ እበላለሁ ጅም። እኔ ግን ቆይ ይሄ ልጅ ምን ባረገው ነው ግን የሚሻለኝ? አረ አባቴ አመሰግናለሁ ነው የሚባለው? ምግብ እኮ ነው።
አፈር ብላ አንተም ይውል ለምግብ ቢሉ ማለት ነው ሲኦልም ትገባለሽ እዴ ካበሉኝ አይኔን አላሽ ይውል እዛ እኮ ምግብ አይደለም ያበሉ አሳርን ነው የሚያበሉ ግን የት አገር ምግብ ነው መቼም የጾም አይሆንማ ያበደ ምግብ ነው የሚሆነው ሰላም እንዴት ናችሁ ያው እንሻውን የዚህኛውን ፓርቲ የታረኩ ጨርሰዋላ እኮ እዛ ጋር ያለው መኪና ደግሞ መልስለት ለሰውየው ጨርሷል በቃ ደውልለትና ውሰድ በለው እንጂ ብር የምትቀበል አይሻልም አይ ችግር የለውም ግን አሁን ይሁን የሚበላ ነገር እኔ ብላችሁ ግን ገብቷችኋል ዘንድሮ ወይ በሬው ወይ ገበሬው ድርዮ ነው ምን ብለው ምግብ እኮ ምንም ወደስ ገብቶ የተቀመጠ አይደለም ያገኘ ሆን ያገበሰብስክ ነው ንቺ እናንተ በቃ ተጫውታ እንዴ ደብረስ ወጣ ጂታት ሚኪ ረበስኩ እንዴ አረበስ ዝምታ እኮ ያስፈራል ዩነ ማላቀ ሰው ይሆንክብኝ ነው እሱማ ልክ ነው አታቂኝ ሰው የማወቅ በቃቱም የለሽ ያ በቃት ቢኖርሽ ኖሮ ከኔ ቀድሞ ልብሽ ላይ ፈቅር የሚችለው ቤኪ ነበር ምን ይያልከኝ ነው እኔና ቤኪ ወንድሜ ማለት ነው ለኔም ወንድሜ ነው እነታው ግን ቤኪ ያፈቅርሻል አንቺ ደግሞ ያን ያውቅሽ ቤኪ ከኔ ጋር እንዲያደርግሽ አረክሽ ታቀልሽ በዚህ ነው ታቤኪ ምን ያህል ልቡ እንደሚጎዳ እንደሚችል ታዲያ ይን ጨካ ይልብዘሽ እኔ እንዴት ነው ላምንሽ የምችለው ሚኪ ምን ይያልክ ነው ምን ያህል እንደማፈቅርህ ያውቃል ቤኪ ሊወደኝ አይችልም ለምን ለምን ሊወድሽ አይችልም ንገሪኝ እሱ ሊወድሽ ካልቻለ እኔ እንዴት ልወድሽ ይችላል ቤዛ ቤኪ በጣም ነው የሚያፈቅርሽ ጓደኛ የተመኛትን ሴት መቼም እኔ ላረግሽ አልችልም ቢሆንም እንኳን እኔ ልወደው አልችልም አልወደው መልሱ ተመሳሳይ ነው እሱ ልትወጂው ካልቻልሽ እኔ መቼም ልወድሽ አልችልም ስራ መጣ ከስራም በላይ ስራ የሆነ ፍት ነው መጣ ማቆሶ መሰኝ አዲስ አልሆነብኝ ሂድና አናግረው እሺ እቺን መቼም ቀስ ብለሽ ደግ የተባለች መኪና ቆንጆ የሆነች መኪና ምን ያበላት ነው እንደዚህ ቀስ ተመሰለች ጧጧ ጭጉዬ ነው አመጣበላት ወንድሜ ምንድነው የምታወራው ዘይት ያጎላል ያጎደን ሲያስቸግረኝ ነው ሞተር ኔክስም ይዤ የመጣሁት ሰው እኮ እንደሚበላው ሲያጣ እንደ እርስ በርሱ ይነካከሳል እኔን አፈር ልብላ በዛውም ማለት ነው ይሄኛው ማብራት እየጠፋ አስቸግሮኝ ይመስለኛል ኤሌክትሪክ ሲስተሙን ብታይልኝ ደስ ይለኛል በቃ በግራ በኩል ማይግሬን በቃ በቀን ስንት ትጠጣለች ቡና ትቀልዳለህ እንዴ ሌላ ባለሞተኛ የለም እሺ ይስተካከላል ችግር የለም ወንድሜ ያው እሱም እኮ ባለሙያ ነው እሬ ምን ባለሙያ ነው ዝም ብለህ ቀልድ በለው እንጂ ተርቧል እንዴ አዎ ትንሽ ይርቦኛል ለጫወታ ነው ለማንኛውም ምን ሆነችብህ ዘይት እያጎደለ ተቸግር ያለው እና ሞተር እንዴት ነክስብኝ ብዬ ፈርቼ ይዣት መጥቼ ነው ችግር የለውም በዛው ጎን ለጎን ይሄ ማብራት እየጠፋ አስቸግሮኛል በዛውም ብታይልኝ ደስ ይለኛል ኧረ ምን ችግር ኤሌክትሪሻን ስላለ እሱ ያስተካክልናል እስኪ ያዝ ፍሳሽ አለው ነው እንዴ ከሰር ብታይ ወደስ ይችላል እሺ አይላለው ያው አንድ ሀያ ደቂቃ ጠብቀኝ ካልሆነ ደግሞ ሻይ ቡና ብለ ተመለስ ምንም ችግር የለም እሺ እሺ ወንድሜ እሺ ወንድሜ ችግር የለም እሺ
بيزي مندنو اهون مندادس من الله غزي بسجو هنيتا نات غستيش كو بيانس انچن اندردا يادرغ نبر ياني هل سلتاغسكني ما سبلن دا يمردا نو ميمسل انت متاغسي نو يني طفات لفاتين كله لو غدل يكتتكم تاسافرال يا وندمي بميجابو تستكاكلو عليا انغدي دغامي اتملس كلهم بالا مواتهنيا اندزي بلو نميشنيل كن كسامنت بوالا تملس انزي نو مننغناغنو انت وري بتشاناچو انداردن ماستكاكلنا اباتي اغنيه ملزم بلا ستندا ترفوينو وريون ياز سنارغو تلان تغرنيا مون كن اسب لاغري منغد اندمتمرطو لو لزيتي مسلهچ مكينا منغد مرطلات ايسدبكين بالون انت ماننهنا نو سلاني اندار انت متنغري ورنيا ياو يبالوميا مكر ني مكره اني مل يترو ماقه ياو بالمو يدلو عندو غراج تاقن يونال لمانيو ملكان غزي حساب تشرس مانا باتونا دمو مجاكتكش ميا غرانيا نو عافرم دمو يقرتا ليطيقني يونال اندي انا لتايو بالونا قوي ودوالو منامن ياشتينيال نبر اندي انديت باندي لمتوسنش غرانيا نو غرانيا وندال بدم بزالا يردا بقى يونه ساعات لا يونه سو ياسفلغي نبر اهو غن افلغو اشي انا يا ميكانيكوس باكالكو يقرتا بتايقيو አንዳን ዴላ ሻይ ቡና እንኳን ይሁንሽ ኡፍ አንቺ ደሞ ሳላ ሰውን ታሳስበያለሽ ልመክረው እንዴ አይመስልሽም መኪናሽም ከመንተፋተፍ ትድንልሻለች ታጭልሻ ቋንተ ግን ምን ነው ድሮ ቤት መዋል የሚደብር አንተ ነበርክ ምን ተገኝቶን አልወጣም ያልኩ ትንሽ ደብሮ ነው እንደምኝ ስራ እንዴ ነው አሪፍ ነበር ስራ አሪፍ ነበር ደሞ ያቺ ጉደኛ ደውላለች ቁርስናና ብላ ብላለች እና አሪፍ ነው ቀስ በቀስ ደሞ ወደ ራት ይቀየራል እንዴ እሷ እኮ አንተ እንደሆንክ ለምታቀው ያው አንተ ደሞ ለራስ ላደረስክ ቁርስናና ብላ ብላለች
ወንድሜ እቺኛው ግን አሪፍ ነች አይደል? ምን አቀላል? ገላላ አገኘናት። ቆይ ግን ምንድነው? ምን ሆነ አንተ? ከቢኪ ጋር ተጣላችሁ እንዴ? አረ አልተጣላንም። ግን የሆነ ችግር አለ። እርግጠኛ ነኝ አንተ ጋር ያለው ስሜት ይሄ ነው ወይስ ጓደኛ ስለሆነ ለሱ አሳልፈ መስጠት ነው? አላቅም። ይሄን ያደረገው ግን እሱ ነው። በእሳት የሚሰማኝ እሱ የሚታመመው እሱ የሚጎዳው ጉዳት ነው። ቢሰማኝስ እሱ እንደዚህ ያደረገ እኔ እንዴት ነው ጂንዘር ግጭ ሊቀበል የምችለው? ነገር አሁን አንተ መረጋጋት ነው ያለብህ። በቃ ሁሉም ነገር በጊዜው ይሆናል። ልብን ብቻ አዳምጡ። ልብን ስሙ። አይዞ በቃ። አታ ተነስ። አንተ ምን አለ? ተነሳ። ምንድነው? እንዴ ሰላም አይደል? ምን ሰላም አለ? ይው ስንዴ እንደደወለች ይው ስደውል አሪፍ ነው አጣለው በላት ሄዳለሁ አልኩ እኮ። ምን ማለት ነው? መካኒኩን ይዘውናና ላመስግነው እኮ ነው ያለች ያለችው። እሱም ያበደ ነው። እኔንም ከድካም ገላገለች። አንተም ጭውየውን ገለው ትመጣለህ እንዴ? የምን አባ ጭውየው ነው ሞተው? ምን ስራ አለበት በላት። እሺ ባይሆን ሌላ ጊዜ ታስተውቀናል። ኦሆ እንደሱ ብሎ ነገር የለም። ጣሪ አክባሪ ነው ትሌለ እንዴ? ስትከበር ደግሞ ማክበር አለብ። በላ አሁን ሂድና ለቁርስም የሚሆን ልብስ ለባብሰ ነው። ለቁርስም ልብስ አለው እንዴ? ይመለከትሻል? ችግራል። ሀይ ሀይ፣ እንዴና? ሰላም ነው። ያው ይቅርታ፣ እጄን ታጥቤ ልምጣ። እኔ የምልሽ መካኒኩ እንዴት ነው? መቼም የመካኒክ አይነት ሳይ እኮ አነጣጥሮ ነው። በተለይ ደግሞ ቆንጆ ሴትና ቆንጆ መኪና እና ጥቅማ ጥቅሙ ምን ሆነና? በነገራችን ላይ ወንድሜ ነው። እውነት? ባለፈው ስደውልኝ የመጣልሽ እሱ ነው። እኔ ትንሽ አሞኝ ስለነበር እንዳልጨነቅ ብሎ ነው። ቆንጆ ነው አይደል እሱ? እንዴ በጣም በጣም ቆንጆ ነው። ያንተ ወንድም አይደል እንዴ? ቆያ በየኔውት ፈጠን ብለሽ አፈፋ አድርጊው። እሺ ዋስጠበቃ ያለው ነው። እኔ ምን ለሚኬ ቶይሌት የመሄድ ፎቢያ ያለብኝና ካላስቸገርኩ አብረን ሂድ። ኦኬ አስቸገር የለም። መጣልሽ። ሄይ
የሆነ ነገር በል እንጂ ሄዶ ይቀርት እኮ የሆነ ነገር እንዲፈጠር መሰለኝ። ማለት ምን እንዲፈጠር? ጅንጀና ነው መጀንጀና ታቀም? ቃሉን አቀዋለሁ። ያው ሃይ ስኩል ይያለው አንዴ ለውቴ ሞክሬ ነበር። አሁን ግን ስራ ቢዚ ስላደረገኝ ነው መሰለኝ ብዙ ማልችልበት። ወደው ነው መጀንጀና? ስማ በይስ ገባ መጠየቀው አይቀርም። ምን አለ ይላል ነው? እሺ አንቺ ምን ነገር በይኝና እኔ ጀምራለሁ። አረ አረጋጊው እርድናን በፍሬ ማስጠርዞ ቤት ያስቀመጠ ሰው ብቻኛው ሰው እንደሚል ነው። ለኔውት መሳካሲ ነው የራሱን ህይወት ተዝቅ ያለው። በቃ አሁን ደግሞ የራሱን ህይወት እንዲጀምር ፈልጋለሁ። በቃ ችግር የለው እኔ ትራስ አጣብሳለሁ። እሺ ምን ደሞ ይመጣጣራሉ? ደስ ይለኛል። ሄሎ ሄሎ ወንድሜ ተቀብዬ መምጣት ይለናገርህ ነው። እሺ በቃ ግን ይኸውልሽ ከኔ ቀድመሽን ግቢ አለበለዚያ በጣም ጣለሻለሁ። አሁን ፈቅጄልሻለሁ ሂጂ። አልወጣም እቤት ነው መሆነው። አ በቃ ከኔ ቀድመሽ ግቢ። እሺ ቻው በቃሽ። በጣም ቆንጆ ነሽ። ያው ይህን ውበት ደግሞ ለማግኘት የግድ አክሲዮን ነገር መሸጥ አለብሽ። የምን አክሲዮን? የብዙ ነገር አክሲዮን ነው። ያው ለምሳሌ ይህ ሁሉ ወንድ እኮ አክሲዮን ብሸጭለት አሪፍ ቢዝነስ ይሆናል ብዬ አስባለሁ። እኔም ብሎ አዋቂ ተጫዋች ነህ። እና ከታም ትች ምን ልበላት? በጣም አይናውጣ እኮ ነች። ቆንጆ ነኝ በለኝ ስላለች ቆንጆ ነሽ አልካት? እሷ ምንም ያለች ነገር የለም ብላኛለች። እሺ ምንድነው ይሄ? አቆምኩልሽ። በእናትሽ ንገሪኛ። እኔ ሳትነግሪኝ ቤት መድረስ አልችልም። እሺ ቆይ የሆነ ነገር አላለሽ? ምን ሊለኝ ይችላል? የሆነ ነገርማ ማለት አለበት። አላለ ብሏላ። አረ ልታሳፍሪኝ አትሞክሪ። የተደበቀ አይናውጣነት አለብኝ። እሺ ታውቃለህ በአንተ እቅፍ ውስጥ በፍቅር መሞት ምን እንደሚመስል ማየት ተመኘው። እርግጠኛ ነኝ በአንድ አፍ ተስማምቷል። እኔ እኮ ነኝ ልጅቱ። እሺ ጉረኛ። ባንዴውማ እሺ ማለት የለብኝ። ያው ትንሽ ኮራ ማለት አለብኝ። በዛ ላይ ደግሞ የተወሰነ ጊዜ ማሳለፍ አለብኝ። አረ ወንድሜ ያሳፈርከኝ። ተማሪ እንኳን ለፈተና ማጥናት ወተውበት ጊዜ ማለት ያው ኮርጆ ማለፍ ይያል። ይሁን ወንድሜ ይሄን ያለ እኔ መጨነቅ አልነበረብህ። በቃ አንተ ሜዳውን ሰጥተኛል። ጫዋታውን ደግሞ መጨረስ ያለብኝ እኔ። ይሁን ያንተንም ጉዳይ ጨርሰው። ከእውነታው መሸሽ አልችልም። እና ሻው ምን ምን ልትለይ ነው? ልክ ነህ ሚኪ። ለሷ ያለኝ ስሜት ባልናገረው ማይኔ ላይ አስተውቃለሁ።
እሷ ግን ይሄን ልትረዳው አልቻለችም። ልባ በኔ ላይ ጭፍን ነው። ይሄንን ታግዬ ደሞ ላሸንፈው አልችልም። በቃ ከስራውኝ ደስታውን ባዩሻለኝ። ለዛ ነው ካንተ ጋር ስትሆን ደስ ያለኝ። ተመልከት ሚኪ፣ አንተ ለኔ በጣም የምወድ ጓደኛዬ ነህ። ወንድሜ ነህ ብለህ ነው የሚቀልኝ። ተመልከት ቤኪ፣ ያፈቀር ካሲት ሌላ ሰው ወዳ ቢሆን ኖሮ አይደለም አንተ ነው ራስህ ዝም አልልም ነበር። ምክንያቱም ወንድሜ ያፈቀራት ነው የተመኛ ሴት እሱ እንድትሆን ስለምፈልግ አይደለም። ካንተ ስሜ ላይ ለውስዳት ከራሴ ላይ ራስህ አሳልፈህ ብትሰጥ ደስ ይለኝ ነበር። ተመልከት ቤኪ፣ እቺ ሴት ከሆነች ያንተ ካልሆነች ደግሞ በቃ ከሁለታችንም ይወጡጣ እንርሳት። ሚኪ አልገባም። አንተ እሱ ልታደርግ ትችላለህ፣ እኔ ግን እሷን ሳላይ ሳላቅፋት መዋል ማደር አልችልም። እሺ ምን ላድርግ? ማድረግ የምችለውን ብቻ ንገረኝ። እንድትጎዳብኝ አልፈልግም። በቃ ተረዳት። እሷ ካንተ ጋር እንደሆነች እያሰበች ደስተኛ እንድትሆን ነው የምፈልገው። እሺ ያልከኝን አደርጋለሁ፣ ግን ከዚህ በኋላ በእኔና በእሷ መሀል ምንም ይፈጠር ምንም አንተ ይመለከት። እዚህ ደግሞ ምን ሰራለ? እንደ ወንዶቹ መሆኑ ነው? አንቺ እንደ ወንዶች ትያለሽ እንዴ? እዛ ቱቦ ውስጥ እንደርከተሽ ሞክራ ሰውን ከመናቀ በፊት መጀመሪያ ራስን በደንብ ይየው። ምን ነው ተረሳህ እንዴ? እንደ ሸቀጥ ከምትገዛቸው ሴቶች አንዷ ነኝ። አሁን ከሰፈር ጥፋ፣ ሌላ ነገር ሳይከተል። ደግሜ ልንገርሽ፣ የትላንትናው ገዥሽ ከኔ የተሻለ ከፍሎ ሊወስድሽ አይችልም። እኔ ግን ስገዛሽ እግሬ ላይ ወርቀሽ ነው መገዛሽ። ያ መኪናው ጠጋኝሽ ሰርቶ ለመብላት። አይዞ ተረጋጋ፣ መኪናው የተበላሽ ታልልህ አይደለም። ታዲያስ ልጃነችን መሰለኝ አይደል? እሺ እስከ ዛሬ እንደዚህ ደስተኛ ሆነ አይቻላቅም። ታውቃለህ በጣም ነው ደስ ያለኝ ወንድሜ። ለኔ ያረከው በጣም ብዙ ነው። በቃ በጣም ነው ማመሰግነሽ። አረ ወንድሜ ችግር የለውም። አመሰግናለሁ። Thank you.
ጠብቆ ያው ሉቶታ ለዚህ ነበር እሷና ግን ቻንተ ማጣት የሚፈልግ ይመስላል ግዚያችሁን እንዳልሻማብ ይኩኑ እሷ ካንተ ጋር ግዜ ማሳለፍ ትፈልጋለች አንተ ቢያንስ ትረዳኛለ እሷ ልትረዳኛት ይችላል ለሷ ቢይ ጻሃ ያለ ግዚያ እንድትወጣ መጸለይ አልገባት አይገባት ነክቶ ሳይ ሁሉም የምትናፍቀው አንተን ነው የምታፈቅረው አንተን ነው አብዳል ቢክ ሰለቸኝ ቢገብ አርቲፊሻል ህይወት ምን ኖሮ ላንተ ስል ነው ቆይ እሷ ላንተ ካልሆነች ለኔ ምን ይናት ቢክ በሰው ህይወት ላይ መቀለድ አልፈልግም ሰማኛል ከዚህ በኋላ ሁለታችሁንም ለያችሁም ላገኛችሁም አልፈልግም ቆይ ግን ለምን ነው ተቆርፊ? ጥፋት ካጠፋው እንኳን እንደዚህ እንደዚህ አትፍታል ብለሽ መናገር ነው እንጂ ያለብሽ ማክሮፍ አለብሽ? እኔ ደግሞ ይልሽ ከመታቆርፊ ማለት ነው እንደዚህ ቁንጠጥ ታርገሽኝ ብትነግሪኝ ደስ ይለኛል። ብላል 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 አረ እባክሽ አረ አረ ስራ ቦታ እኮ ነው ረሳሽው እንዴ? ዛሬ እኮ አራት ወር ሞላል። ያ ማለት ሩብ አመት ማለት ነው። እንኳን ደስ ያለሽ። ገና አራት ወር አይደለም 40 አመት እንኖራለን። ያው ማለት ይጻባይ ካለሽ ማለት ነው። አረ አይመስልኝም። ይመቻት ሰው ማለት እሷ ነች። ጭራሽ አራተኛ ወራችን ይደገሳለች። የኔ እናት ደጋሽ ምን ቀልባለው ተጫውቱብን። ከየት መጣ ማና መጣው ሳይል የሚበላ ሰው አለ ብላችሁ ስማ እኮ ድሮ ያለፈበት ፋሽን የኛ ህዝብ ማለት ማለት ነው። ድግስ ቤት ሂዱ ጠቅጠቅ አርጎ ይበላል እንብርቱ ሾላ እስኪ መስል ድረስ ከሳብ በራሱ ገንዘብ ወጣ ብሎ መጠጡን ይጠጣል። አንተ ደግሞ በምግብ አትታማም አይደል? ምክንያቱም ከርሳ ምና አረ ይደብራል። የፈለገ ቢሆን ኖራለሁ ደግሞ ላንተ ደስታ። እኔ አምለገኝ አራተኛ ወር ግን አይከብድም አይደል? ለኔ ያዝነ እኔ አራተኛ ወር ብዬ ስደግስ አንተ ልትበላ ወንድም ያደረል እንደ ሲሰጡን ጥርግ ይዲዲው ጨርሰው እሺ ሰው ይሁን ጨርሰለት ይታራው ጨርሰለት። ግቢ ሚኪ። አንተን አጥቼ መኖር ከመሰለ ተሳስተሃል። አንተን ማንንም ቢያሳጣኝ ራሴንም ሆነ ምክንያቱን አልተውም። አውቃለሁ አትወደኝም፣ ግን ከዛሬ ነገ ትወደኛለህ በሚለው ተስፋ መኖር ያስደስተኛል። እና ልትገፋኝ እንዳትሞክር። ኋላ አምጣልሽ ማለት ሌላ የምትፈልጊው ነገር ካለ ችግር የለውም። አንተን ነው የምፈልገው። እና ይሄን ልነግርህ ነው የመጣው።
ምን ነው ንቁርኛሽ? የሆነ የራበይ ነገር ቢኖርስ? ቆይ ግን ሴቶች መች ነው ግን የምትጠግቡት? አንዲ እንደንኩ ብቻዬን አልችልሽም። ሌላ ሰው ይጨመር እንዴ? ምን አገባኝ? እንደ ሸማቾች አስገብተም ቸርችራይ እንደሆነ አያለሁ። አረ እንዴት ሆኖ? ይሄን ፍቅር አይደለም ሌላ ሰው ላካፍል ማለት ነው? ያሰበረ ሰው ካለ ራሱ አለቀው። እሺ አሁን ካዳር በኋላ ያለውን ቁርስ ትበያለሽ ወይስ ምግብን ቁርስ ትበያለሽ? ሁለቱ ገይ ነው ከባድ አ ሄሎ ቆይ ግን ምን ያሰባችሁ ነው ለረዳ መሞከር እየሰጠ ነው ቆይ እኔ በእናንተ የተነሳ ሰላም ማጣት አለብኝ ይኸው ልትሰማለ እኔ ማዝነው ለራሴ ነው ከያስካት ያዛት አለበለዚያ ግን አንተ ራስህ ጓደኛዬ ብለህ እንዳመጣ አስቀይማል እና ከኛ ተለይቶ ሜዴ ተለያየ ደስታ ፈጥሯል ለምትኛናል ፏ ብለሻል ወደሽ እንዴት ደስ የሚል ጊዜ እንዳሳለፍን ብታይ ታቀልሽ ታቀይ ነበር እቅፉ መላካል እንደሚያስተኝ እንዴት አለ ፍቅር የሆነልኝ መሰለሽ እንዴ ጭራሽ ልጃልሹ ተምታቶብሽ እንዳይሆን ምን ነው ተቀያየሩብሽ እንዴ ይሄ አሁን ወሬ መስማት ከፈለግሽ ይልቅ ስራ ከመሄድሽ በፊት ቆንጆ ቁርስ ሰርተሽ ጠግኝ አረ እባክሽ ሸቲማ እሺ መካኒክ እንዴት ነው ሰላም ነው ከመክኔ እኩል ጮየኝ በመስራት ብዙ ደክማ ለዚህ ደግሞ ተገቢው ክፍያ መክፈል አለብኝ ብዬ አምናለሁ ማለት ስለምን ጮኛ ነው የምታወራው? ተረጋጋ። ስራ ሲበዛ እኮ እንደዚህ ነው የሚያደርገው። እኔ ደግሞ የሰራህበትን ክፍያ በአግባቡ መከፈል አለብኝ ብዬ አምናለሁ። ምክንያቱም ዳግመኛ በዚህ መልኩ እንዳገኘ ስለማልፈልግ። ማለት የምታወራው ስለ ትራስ ነው? ስምቁ ፈጣን ደስ ይለኛል። ብዙ እንደትጎዳው አይገባህ እንደኔ የሚገባው ማን አለ ብለሽ ነው ባይሆን አንቺ ነሽ እንጂ ማይገባሽ ይመስለኛል አልሰማሽም በምን እጁ ይደውልልሻል ምስኪን ምን ለማድረግ እየሞከርክ ነው ምንድነው ያደረከው ከኔ ምኞት ፊት ለፊት ማንንም ሊቆም አይችልም ባይሆን እንዴት ሹ ተመለሰሽ ነይ አለበለዚያ እኔ ማረገውና ቃል ዝሩ ስመክት ሲዘነዝሩ ስመክት ድከም አላለይ መሰለሽ ከዛ ያረጉኝን ያርጉ በየዘም መስላቸው ለቆፍ ለቆፍ አርጉ ሶርክ እኮ ነው ወለም ያለኝ ዝም ብላ እኮ ነጭ ወይኔ ወይኔ ወይ አረ ሻዞ ኦህ አይዞሽ
ሚኪ ደግሞ አልገባና አረፈው። አህ በትገበ ይሻላል። ምን ነው ሌላ የሆነ ነገር አለ እንዴ? አረ ኖርማል ነው። በቃ ለማንኛውም ገብቼ አረፍ። ደህና ደሩ። ደህና ደሩ። ወንድሜ የሆነ ነገር ሆኗል። የሆነ ያስጨነቀው ነገር አለ መሰለኝ። ያው ጫን እንዳለው ደግሞ እድሜው ነው። አታስብ፣ ይወጣዋል። እኛ ደግሞ ልናግዘው ይገባል። ልክ ነሽ። መጀመሪያ ግን ከደብዳቤሽ ጋር ያለን ነገር መጨረስ አለብን። እንዴ አንቺ ሰባብሮ ጨረሰኝ እኮ ዛሬ እጄ፣ ነገ ደግሞ እግሬን ይቀጥላል። ከነገ ወዲያ ደግሞ ሌላ ፓርቲ ቢመጣኝ ስበረ ላንቺም ትጎጃለሽ። ገባሽ? ቻው ዲንጌ። ቻው ቶሎ መጣለሽ። ቻው። አንተ እንቅልፍ አትነሳም? በቃ ስልክ ላይ ተደፍተ ታመሻል። አትነሳም አይደል? ቁርስ ደርሷል። ሄሎ ሙሴ። ሄሎ አንቺ፣ በቃ እዛው ገሌ ገብተሽ ቀረሽ እንዴ? ቤትሽ እንኳን አይናፍቅሽም? አንቺ ምን አፍቀሽኛል? እኔ ውድ፣ እንዲያውም ዛሬ ተሽሎ ስራ ገብቷል። እመጣለሁ። ሱቅ እንዴት ነው? አሪፍ ነው ባክሽ፣ እያጧጧፍ ነው። አሁን እኮ ወደ ስራ ልሄድ ስል ናፈቅሽኝና ደወልኩልሽ። ይህ በጣም ደስ ይላል። እና ምን አዲስ ነገር አለ? ቆይ መስዬ፣ አንዴ ልደውልልሽ። እሺ። ምን ልርዳሽ? አመሰግናለሁ። እሷ ነች። ምን ማድረግ እንዳለብኝ አላውቅም። በጣም እያስጨነቀች። ለምን ትጨነቃለህ? ካልፈለግካት እኮ የምታደርገው ነገር እሷን ይጎዳታል። ሚኪ፣ በእኔ ተስፋ እንድቆርጥ እፈልጋለሁ፣ ግን አላቅም። በእሷን የቀየርከኝ ሹራብ ደግሞ በጣም ነው የሚያምርባት። ወይኔ ቤኪ፣ ተጫወክብኝ። ሲጀመር ቆይ መቼ ነው የምታውቀው? ነው ቆይ እሷ እንድትሆን የምፈልገው? አዎ፣ ሰላሙን ብቻ ነው ፍላጎቴ። አይዞህ፣ አትፍራ። ሴት ነኝ፣ መንገዱን አውቀዋለሁ። ስልክህን አምጣ። አንሳ ፎቶ፣ ፎቶ አንሳ። ላክላት። እርግጠኛ ነኝ የራሷን የምታከብር ሴት ከሆነች ዳግመኛ አትመጣብህም። በቃ የራሴን ህይወት ጀምሬያለሁ። ተይኝ። ምን ሆንሽ ብዬ ነው ቆንጆ? አሁንም ያ የፈረደበት ወንድ ነው አይደል? ያ የሚባል ወንድ የለም። ዳግም እንዳላስበው አድርጎ አንድ ልቤ ሰብሮታል። ተመልከት፣ ተመልከት ወንድሜ። ለእኔ ይሄ አይገባኝም። ውደደኝ ብቻ ነበር ያልኩት። መውደድ ይሄን ያህል ዋጋ ካስከፈለ መቶ ነው ያለብኝ አይደል ወንድሜ? አዎ ልክ ነሽ። ልባቸው ከልባችን የማይገናኙ ሰዎችን በትግል ልመልሳቸው አንችልም። ነገር ግን በጎ ጎን በመስጠት ማሸነፍ ይቻላል።
አንዴ ውሃም ጭን እስቲ ቶሎ በይ። ተረጋግና ወስጂ ዘን አርገልበትልሽ እሺ እሺ ወንድሜ አሁን እት መደወል እንዳለብኝ እኔ አቃለሁ ደውልልሃለሁ እሺ መጣሽ ሄሎ ቤኪ እንዴት አገኘሽ? እንዳታገኝም ቢይ ስልኬን ማሲጅ የጠጣሁት። ፈታቲ ያለሽ እነሱ ጋር ቀሪብ ረለኝ። አንተንም እንደረቀህ ነው ማልዳቸው ነገሮች ሁሉ ምታደርቀው? የሰው ልጅ የሚወደውን ሳጣ ይሆናል የማይወደውን ነገር መውደድ የሚጀምሩ። አይሽ እኔም ቆንጆ ቀናትን እያሳለፍኩ የወደድኩት የፈለኩት ገፍቶኛል። ባጣቆ ያደረክሽን ካላልከኝ ለሚወደኝ ሰው ራሴን አሳልፌ ለመስጠት ወስኛለሁ። ያንተ ለመሆን ወስኛለሁ። እንደዚህ አፍርባለሁ ብዬ አስበረከ ትንሽ እንኳን አታፍሩ? ለመሆኑ የተጋደማችሁበትን አልጋ አንጥፋችሁታል ወይስ ለመድገም እንዲመቻችሁታችሁ ነው የመጣችሁት? ወይስ ሶፋ ተመችቷችሁ ነው? ንገሩ ንገረኝ። አንተ ሰውዬ ምንድን ነው የምትፈልገው? ተረጋጋ ወንድሜ፣ እኔ ለጸባል መጣሁ። ተረጋጋ፣ ምንም ፈልጌ አይደለም የመጣሁት። በኔ ደረሰ ልብ ስብራት አንተም ላይ እንደደረሰ አውቃለሁ። አሁን ከባድ የድል ዜና ላበስር ነው የመጣሁት። ምንም ድል የለም፣ ቀጥ ብለውት አናት እንደውም። እሺ እወጣለሁ፣ ግን አንዴ ላሳይ የሚያሳይ ነገር አለ። ዝም በይ፣ ጉጭ በይ፣ ጉጭ በይ። ስሚ፣ አንድ ነገር እኮ ለመረዳት እኮ የሰው እርዳታ ያስፈልገኝ ልጅ አይደለሁም። እሺ ይኸውልህ ወንድሜ፣ ያ ፎቶ ዝጋ። ስማ፣ አንተን እኮ ያሳደግኩ እንደዚህ ሴሰኛ እንድትሆን አይደለም፣ ወይም ደግሞ ከወንድም ሚስት ጋር እንድትማግጥ አይደለም። እሺ፣ ለነገሩ እኔ ነኝ ጥፋተኛ። በእጅ ያስኳት ሴት ማን እንደሆነች ማወቅ ነበረብኝ። ቆይ ግን አንቺ አንድ ጥያቄ ልጠይቅሽ። ከድሮ ቦይፍሬንዶች ጋር ከስንቶቹ ካዝኖች ጋር ነው የማገጥሽው? መልሽልኝ። ስለሁሉም ነገር አዝናለሁ። በንግግር ልታዝን ይገባል። ከሰማኸውና ካየው ፎቶ በላይ የኔ ያልካቸው ሰዎች እንዳልነበር ማመን የነበረው። ልክ ነሽ። ነገሩ ሀፍረት የሚባል ነገር አልፈጠረብሽም። እኔ ልፈርላችሁ እንጂ አንተም ብትሆን አንቺ፣ እኔ ልፈርላችሁ። ከታናሽ ወንድሜ ጋር ስለማገጥሽ እኔ አፍርልሻለሁ። እሺ ገደል ግባ።
አትከታተላትም? በምን ድፍረት ነው ከኔ ጋር አብረህ የምትኖር? ተከታተላታ። ወነታው ማረጋጋት በጣም ቀላል ነው እንዴ? ግን ደካማ ወንድም እንዳለኝ ማሰብ በጣም ነው የሚከብደኝ። ስለዚህ ያንተ ወነት ያሸንፍ። እኔ ልሽሽ። ቁጭ በል ሚኪ። ነግሬያለሁ። ይሄን ቤት ጥለህ ከወጣህ ማለት ነው ድጋሚ እዚህ ቤት አትገባትም። ባንተ እጅ ማደግ ያኮራኝ ነበር። ግን እያፈርኩብህ እንዴት ልቆይ ይችላል? ሁለታችሁም ገደል ግቡ። ገደል መግባት ትችላላችሁ።
ምን ፈልግ? ሚኪን ፈልገው ነበር ይቅርታ ልጠይቀው ለኔ በይዛን ነገሮችን አስተካክሎ መልሶልኛል ላመሰግነው ነው ይዘን ዘይልና ጎዳና ፈልጓ ምን ነው ታዲያ ሰላም አይደላችሁ ማለት ይጣልታችኋል እንዴ ስበል ካያ ጋር የዋለች ጊደር ፈስተምራት መጣለቻሉ አንተን ሳይማክርማ ማዝም ከፍቅረኛ ጋር አይማግጥም ነበር እሺ ታዲያ ምንድነው የምትለኝ ምንድነው የምታወራው እንኳን ያንተም ፍቅረኛ ሊማግጥብ ቀርቶ አፈቀርኩ ወደድኩ ብላ ሄደች እኔ ሞዳት ልጅ እንኳን በክብር መልሶልኛል ኧረ እባክህ አልሰማም አልሰማም ለካንተ ይሄው ይሄው እንካ ጉዱን ተመልከት ወይ እህ ምን ይመስላል የቤተሰብ የልደት ፎቶ ምን ይመስላል እስኪ ይሄው ንገረኛ ንገረኝ አው ኤም ፎቶ ባይነሱ ኖሮ ቤዛ ወደኔ ተመለሳት መጣም ነበር ኤም ፎቶ የተነሱ ቤዛ ተስፋ ቆርጣ ወደኔ እንድትመጣ ነው ምንድነው ታውለው ማነሽ ደሞ ቤዛ ሃሃ እሷም ለድሮው ሽሟ ልካለታለች ማለት ነው ወንድሜ ታቃለ የኛ የሆነን ሰው ለማግኘት ተስፋ ሳንቆርጥ መፋለም እንዳለብን የተማርኩት ካንተ ነው እንደዛውም ደሞ የኛን ያልሆነ ሰው እና የኛን ያልሆነ ልብ ለሚገባው ሰው መተውም እንዳለብን የተረዳሁት ካንተ ነው። ታዲያ ለምን ወንድሜ? የኔት በጣም ብዙ መታቂው ነገር አለ። እኔ እኮ ያረከው ግልጽ ነው። ተመልከት። ያ ልጅ በሱ እንዳልጎዳበት ነበር በዛ ፎቶ ድራማ ይሰራው። ያ ድራማ ደግሞ ያላየሁት ሰውና ጊዜ ያልሰጠሁትን ሰው እንዳይ አደረገኝ። ያንተስ ድራማ ቤተሰብ በተነ ይቅርታ እህቴ ራስ ወዳድ ሆኜ አንቺን መስከፈው አይደል በጣም ይቅርታ እሺ ልቆንጆ ከጥፋት ይልቅ በይቅርባይነትህ ይበልጥ ኮራብሃለሁ መግባት ቻለ? በምን አግባብ? በምን ሞራል ነው ቤት የምገባው? ምናልባት ለጥፋቴ ያው ጥፋተኛ ሰው ይቅርታ ከጠየቀ ከዛ በላይ ምን ማድረግ ይችላል? ተገቢው ቁጣትን የማጣት ነው። የወንድምህን አላቅ። በዚህ መልኩ ልቡን ሰብረው አይኔን አልይ ከማለት ውጭ ምን ሊል ይችላል? እሺ ግን ያው በቃ በሰዓቱ ሰክሬ ስለነበረ ነው። በፍቅርሽ ያስካር ደሞ ህይወቴ ላይ ማላቀውን ታዲና መጣ። ቅናቴ ልካጣ ፎቶ አይደለም እኔን ያቺን ሴት አሳምኗታል። የኔ እንደዚህ መሆን ከመጥቆሱ በእናንተ ተወና መገረም ነበረባችሁ። እንዴ ያቺ ሴት አው ከሌላ ሴት ጋር ጀምሯል ብላ ስታመን ለምን እሷን አልወቀሳችኋት? አንኔንም ደሷን ይሸውዳችሁ። እኔ ሳሉን እናንተ ናችሁ ፍርታሞቹ። ይውላችሁ አሁን እሱ የሚለው ነገር እውነት አለው። እናንተም ደግሞ መርጧል ቀሻት ሆኑ እንዴ? ግን እኮ ከባባር ስድቦች ተሰድቤያለሁ። በምን ሊክሰኝ ይችላል? እኔንስ ቢሆን ለቀናታ እንደ ከቤት ውጭ አሳደረኝ። እኔንስ በምን ሊክሰኝ ይችላል? አዝናለሁ ወንድሜ። ድራማው ምንም ቢሆንም አንተን መረዳት ነበረብኝ። በጣም ይቅርታ። አሁን በቃ ሁሉንም ትታችሁ ተቃቀፉ እሺ? ስትተቃቀፉ እኮ ሁሉም ነገር ሰላም ይሆናል። እርግጠኛ ነሽ? እንሞክረው። አላሰብንበትም። ጥፋቱ የኛ ነው። ልናሳውቅ ይገባ ነበር። ይቅር በለን ወንድሜ። ታውቃለህ አገኘሁህ ብዬ ደስታዬን ሳልጨርስ የማጣህ መስሎኝ ፈርቼ ነበር። ለዛ ነው ለዋስትና ወንድምህ ቤቴ ያሳረፍኩት። ትንሽ እብድ ብሆንም ፍቅር ይሰብረኛል። አፍቅሬሃለሁ። ልቀፍህ? ጋር እዚህ ድረስ ለሞት መጣለህ? ወንድሜ ተረጋጋ። እኔ ይቅርታ ልጠይቃችሁ ነው የመጣሁት። ሁሉም ነገር እህቴ ነግራኛለች። እናንተንም ረበሽኳችሁ። ኧረ አባቴ አረጋጋው። መጀመሪያ እኛን ይቅርታን ጨርስ፣ ወረፋን ጠብቅ። ለይቅርታም ወረፋ አይከብድም።